በጣም አመሰግናለሁ ዶክተር ዮብ። ባለፉት አመታት ከፍተኛ ትኩረት ተሰጥቶ ከተሰራባቸው ዘርፎች መካከል ግንባር ቀደም ከሚባሉት ውስጥ ይጠቀሳል የኢኮኖሚ ዘርፉ። የተለያዩ የሪፎርም ስራዎችም የተሰሩበት ከፍተኛ የፖሊሲ ማሻሻያዎችም የተደረጉበት ነበር። ከዛ ቀደም የነበረውን በተለይም በመንግስት ላይ የተንጠለጠለውን ኢንቨስትመንት እንዲሁም ከፍተኛ የዕዳ ጫናም እንደ ሀገር እንደነበረብን ይታወቃል። ፕሮጀክቶችን መፈጸም የማንችልበት ጊዜ ወቅት ላይ እንደነበርንም ይታወቃልና ከዚህ አንጻር ቀድሞ የነበረው ጊዜ እንዴት የሚገለጽ ነው? በተለይም በኢትዮጵያ ኢኮኖሚ ውስጥ እንዴት ያለ ጊዜ ነበር የሚለውን እናንሳና እንጀምር። እንዳነሳው ባለፉት 6 ዓመታት በጣም ወሳኝ የሆኑ የሪፎርም አመታት ነው የነበሩት። ኢንፋክት አንዳንዴ ሪፎርም ስትል በደንብ አይገልጸውም፣ አንደርስቴት አሳንሰው የሚገልጸው ይመስላል። ቢኮዝ አጠቃላይ የኢትዮጵያን የኢኮኖሚ መዋቅር የቀየረ ስራ ነው የተሰራው። እንደምታስታውሰው ይሄ ኢኮኖሚ የነበረበትን ችግር ታውቃለህ። ከለውጥ በፊት በዳረንቋ ውስጥ የነበረ የሰራተኛ ደሞዝ መክፈል አሳሳቢ የነበረበት ሁኔታ የነበረ ኢኮኖሚ ነው የለውጡ አመራር የተቀበለው። ይህንን ችግር በአጭር ጊዜ ከመፍታት ባለፈ እንዴት አድርገን ነው ኢትዮጵያን ዘላቂነት ያለው የብልጽግና ሂደት ውስጥ እንድትገባ ማድረግ የምንችለው የሚለውን ያሰበ በየምዕራፉ ምን እንደሚሰራ የለየ የሪፎርም ስራ የተሰራው። አሁን ዛሬ ላይ ሆነን የምናየው ነገር ከባለ ሲመቱ ጀምሮ ሲነሱ የነበሩ ጉዳዮች ናቸው በየደረጃው የተገበሩ የመጡት እና ይሄ አጠቃላይ የኢትዮጵያን የማክሮ ኢኮኖሚ ችግር በየደረጃው እየፈታ መጥቷል። ኢትዮጵያን ከአንድ ዘርፍ ላይ ከመንጠልጠል አድነው ብዝሃ ዘርፍ ኢኮኖሚ መገንባት እንድችል አድርገናል። እንዲያው አንድ ሁለቱን ሁሉም ለመግባት አንችልም። ለማንሳት ቱሪዝምን አሁን አንዳንዴ ባለፉት ብዙ አስርት ዓመታት ስለ ኢትዮጵያ ቱሪዝም ምን ስንሰራ ነው የቆየ ነው የሚል ጥያቄ ይፈጥርብሃል። ይህንን የሚገርም ሀብት አሁን ባለፈው ሳምንት ባሌ ነበር የነበርኩት። ባሌ ማውንተንስ እዛ ጋ ያለው ውበት ማለት እግዚአብሔር አዳልቶ የሰጠው ነው የሚመስለው ለኢትዮጵያ። ይህንን በአግባቡ ሳናለማው ሳንደግፈው ስለቆየን ደብቀ ነው የቆየ ነው ሴክተር ነበር የነበረው። የልማት አቅም ከመሆን ይልቅ ጭራሽ ተደብቆ የቆየ ነው የነበረው። ግብርና ላይ ይሄ ሁሉ መሬት ነበረ አልነበረም? ውሃዎቹን እናያቸው ነበር አናያቸውም የሚል ጥያቄ እንድታነሳ ነው የሚያደርግ። በዚህ ደረጃ ነው እንግዲህ አጠቃላይ ዘርፎች መነቃቃት የማክሮ ችግሮች የተፈቱት። ማክሮን በተመለከተ በተለይ መጨረሻ ላይ ወደ ሙሉ የኢኮኖሚ ሪፎርም ትግበራ ስንገባ የኮሚኒዝምን ሻክል የኮሚኒዝምን እስር የፈታንበት በጣም በጣም ወሳኝ የሆነ የሪፎርም ስራ ነው የተሰራው። በጣም በጣም ሴሌብሬት የሚደረግ የሚወደስ እርግጠኛ ነኝ አንዳንድ ነገር ካለፈ በኋላ ነው የሚነሳው። ታሪክ ተመልሶ ሲያነሳው እነዚህ 6 ዓመታት ለእኛ ልጆች፣ ለአንተ ልጆች፣ እኛ ልጆች የተሻለ ሀገር ለመገንባት ጠንካራ መሰረት የተጣሉባት ዓመታት ናቸው ማለት ይቻላል። ዘርፈ ብዙ ችግሮች እንደነበሩ አነሱ። ይህንን ለመቅረፍ በመጀመሪያው በ3 ዓመት ይጠናቀቃል ተብሎ እቅድ የተያዘለት ኋላ ላይ በገጠሙ ዓለም አቀፍም ሀገር አቀፍም ችግሮች ምክንያት በተወሰነ ደረጃ ገፋ ብሎ የተጠናቀቀ የሀገር በቀል የኢኮኖሚ ማሻሻያ እንደነበር እናስታውሳለን። በቅርቡ ደግሞ ከአንድ ዓመት በፊት እንደዚህ ሁለተኛውም ጀምሯል። እነዚህ ወሳኝ የሀገር በቀል የኢኮኖሚ ማሻሻያዎች አስፈላጊነትስ እንዴት የሚገለጽ ነው? ሀገር በቀል ከሚለው ስም ተነስተ አጠቃላይ የኢትዮጵያን ኢኮኖሚ የኢትዮጵያን አቅም ጠንቅቆ ማወቅ ይጠይቅ ነበረ። ሪፎርም ከላይ ከላይ ማየት ትችላለህ። የመጽሐፍ መፍትሄ ቴክስትቡክ ሶሉሽን የሚሉት ሌላ ቦታ ስለሰራ ብቻ የሪፎርም ሀሳብ ልትወስድ ትችላለህ። ግን ከእግር ጥፍሩ እስከ ራስ ጸጉሩ ኢኮኖሚውን አንብበህ ሀገር ውስጥ ያለውን አጠቃላይ አቅም ችግሮቹንም እድሎቹንም ለይተህ ቅድም እንዳልኩህ በምዕራፍ በምዕራፍ ከፍለ የምትፈጽመው ሪፎርም ግን በጣም የተለየ ነው። ከዚህ አንጻር
የሀገር በቀል ኢኮኖሚ መሻሻያ አንድም ሁለትም በጣም በጣም ትልቅ ትርጉም የነበራቸው መሻሻዎች ናቸው። ሀገር በቀል አንድ ወሳኝ የሆኑ የመዋቅራዊ የዘርፍ እና የማክሮ ችግሮችን በደንብ ለይቶ እነዚህን ለመፍታት አቅጣጫ ያስቀመጠና በዛ አስቸጋሪ ወቅት እንግዲህ 5-6 ድንጋይ ሲወረወርብን ነበር ታቃለ የነበረውን ማአት ከኮቪድ ከዓለም አቀፍ ተጽዕኖ እነዛን ሁሉ መቋቋም የሚችል ሪዚሊየንት የምንለው ችግር መቋቋም የሚችል ኢኮኖሚ እንድንገነባ ያደረገ ነው። ሁለተኛው ሀገር በቀል ማሻሻያ ደግሞ እነዛን ውጤቶች እንዴት እናስቀጥል የቀረውን የቤት ስራ ደግሞ እንዴት እንጨርስ በሚል በተለይ ደግሞ ጠንካራ የሆነ የሲቪል ሰርቪስ ካልተፈጠረ በስተቀር ይህንን ሪፎርም ይህንን ለውጥ መሸከም አይቻልም በሚል እሳቤ ያንንን ጨምሮ የተሟላ ሪፎርም ውስጥ እንድንገባ እድል ያመቻቸ በጣም ብዙ ታስቦበት ስራ ላይ ያዋለና እስካሁን ባለን ግምገማ በጣም በጣም የሚያኮራ ውጤት እና የሚያበረታታ ውጤት የታየበት ሪፎርም ነው እና በጣም ፋይዳ ያላቸው ትርጉም ያላቸው ወሳኝ የሪፎርም አጀንዳዎች ነበሩ ማለት ነው። በፈተናዎች ውስጥ የማይበገር ኢኮኖሚን መገንባት እንደተቻለ ተደጋግሞ ይነሳል። እሱም ቀደም ሲል እንዳነሱት ሪዚሊየንት የሆነ ኢኮኖሚ ለመገንባት ሂደት ውስጥ ነን፣ ጥሩ ጅማሮችም ጭምራሉ። ያ ማለት ግን ምን ማለት ነው? ያ ማለት ምን ማለት መሰለ፣ እንደው ተቀራራቢ መረጃ፣ ተነባቢ መረጃ፣ ይሄ ካውንተር ፋክቹዋል የሚለውን ነገር ማሰብ ነው። ለምሳሌ ከኮቪድ ጀምሮ በተከታታይ በአራት በአምስት ጉልበት ይመጡ የነበሩ መከራዎችን አሰባቸውና እነዚያ ችግሮች ያንን ሪፎርም ባንተገብር ኖሮ ምን ያደርጉን ነበር የሚለውን ማየት ነው። አስቀድመን ባናስብ ኖሮ ኮቪድ ሲመጣ አይ ጾም መሬት ማድረግ የለበትም ማረስ ነው ያለብን ባይል ኖሮ መንግስት፣ መስኖ አልደርስ ሲል አይ በፓምፕ እየሰራን እንቆያለን የሚል ሀሳብ ባያመጣ ኖሮ፣ የፋይናንሻል እና ፖለቲካል ቀውስ ሊያመጣ የሚችል የባንኩን ዘርፍ የሚያናጋ ችግር ሲመጣ ይህንን ደፍሮ ይህን ችግር ልፍታ ባይል ኖሮ ምን ይሆን ነበረ? ካውንተር ፋክቹዋል እሱ ነው። ይህንን ስታይ ነው በዚህ አስቸጋሪ ጊዜ ውስጥ ዓለም በኔጌቲቭ ሲያርግ የአፍሪካ አማካይም የነበረበትን ታያለ፣ 3% በሆነበት ሁኔታ በእድገት ሂደት ውስጥ መቆየት ያውም 6.2-6.3 አማካይ እድገት ማስመዝገብ መቻል እና እነዛን ሁሉ ችግሮች ተቋቁሞ ማለፍ መቻል ይህን ሪፎርም ባናደርግ ኖሮ ምን እንሆን ነበር የሚለውን ማየት በቀላሉ እንዴት አይነት ጠንካራ ችግርን የተቋቋመ የሚቋቋም ሪዚሊየንት ኢኮኖሚ እንደገነባን ያሳያል። መልካም። በያዝነው ዓመት ማገባደጃ ደግሞ ወደ ተሟላ የኢኮኖሚ ማሻሻያ ትግበራም እንዲሁ እንደ ሀገር ገብተናል። ይህስ ምን ማለት ነው? ምንድን ነው እንደምታው የሚለው እናንሳ። ወል እንግዲህ የተሟላ የሚለውን ነገር ደጋግመን እንዳነሳ ነው የተሟላ የሚያደርገው ዛሬ ላይ ያደረስንበትን እንግዲህ የመጨረሻውን ሰንሰለት የበጠስንበት ኢኮኖሚው ታስሮ ለመሮጥ ይሞክር የነበረውን ኢኮኖሚ በሙሉ እግሩ እንዲራመድ ያስቻለ ማሻሻያ ነው። ይሄ ከውጭ ምንዛሬ ፖሊሲ አንጻር ብቻ ለምታየው፣ ከፊስካል ፖሊሲ አንጻርም ከገንዘብ ፖሊሲ አንጻርም አጠቃላይ የኢትዮጵያን ኢኮኖሚ ለማዘመን የኢትዮጵያ ኢኮኖሚና ኢትዮጵያውያን በቀጠናውም በዓለም አቀፍ ገበያው መወዳደር የሚችሉ እንዲሆኑ ለማድረግ የሚያስችል ተቋማትን መገንባት የሚያስችል ሪፎርም ነው ያደረግነው። ስለዚህ እንደ ኳስ የምትወድ ከሆነ የሰፈር ክለብ የነበረውን ክለብ ወደ ከፍተኛ ዲቪዚዮን ወደ ፕሪሚየር ሊግ የሚወስድ ለውጥ ነው ማለት ነው። ለዚህ ነው የተሟላ ያደረግነው። በተሟላ ሁኔታ የኢትዮጵያ ኢኮኖሚ እንዲነቃቃ እንዲንቀሳቀስ በመወዳደር ማሸነፍ የሚችሉ ተቋማትን መገንባት የሚያስችለን ለአፍሪካ አፍሪካዊ የብልጽግና ተምሳሌት ቤከን ኦፍ ፕሮስፐሪቲ ያለውን ነገር
ለማሳካት የሚያስችለን ምራፉስ እንድንገባ ደለ ከፈተ ስለሆነ ነው አሁን የተሟላ ነው ሙሉ ሙሉ ወደሚቀጥለው ምራፍ ለመሄድ የዘጋጀን ነው የሚለውን ሲግናል ስለሚያደርግ ነው እንግዲህ ወደ ተሟላ ሪፎርም ገብተናል ያለነው መልካም እንደማጠቃለያ ቢያነሱልኝ እንደስ የሚለኝ የነበረው ክፍተት ነበር ባለፉት 6 አመታት የተሰሩ ስራዎች አሉ በፈተናዎች ውስጥም እንዲሁ ሀገር በቀል የኢኮኖሚ ማሻሻያን ወደ ትግበራ የተገባበት ያሉን ሪሶርሶች በተለይም በቱሪዝም በግብርና በማዕድን በማኒፋክቸሪንግ ኢንዱስትሪ ያሉ ሀብቶችን ለመጠቀም ከፍተኛ ስራዎች ሲሰሩ ነበሩ እነዚህ ሁሉ የጋራ ስራዎችና ውጤቶች ወደፊት ኢትዮጵያ የምትፈልገው ቦታ እንድትደርስ የት የሚያደርሷት ናቸው ምንድነው ተስፋ የሚለውን እናንሳ ዛሬ እንግዲህ ሪፎርም ቀን አይደል የሪፎርም ያገኘሁት ቀን ሰርቪስ ያደረግን ነው በዚህ ቀን ላይ ሆነ በጣም እርግጠኛ ሆነ መናገር የምትችለው ስካውን የተሰራውን ስራ እና የተከናወነውን ነገር ሳካልን ነገር ስታይ አንድ የተሳካ የልማት ተሞክሮ ከአፍሪካ ሊወጣ እንደሚችል በደንብ የሚያሳይ ነው። የዓለማችንን የሀገራት እድገት ታሪክ ወደኋላ ተመልሰን ስታጠና በየዘመናቱ የበለጸጉ ከኋላ ቀር ኢኮኖሚያቸውን ያሸጋገሩ ሀገራት አሉ። በቅርብ ትዝታችን ኤዥያ አካባቢ የሆነው ነገር ነው። በርካታ የኤዥያ ሀገራት በአንድ ትውልድ በ30 በ40 አመታት ጊዜ ውስጥ እጅግ ከሚገርም ድህነት ወደ ሚገርም ብልጽግና የተሻገሩ በጣም ባጠረ ጊዜ እና ፋክት አዳሮቹ ተአምር ብሎ የሚገልጹት ማለት ነው። ኤዥያን ሚራክል ምንለው እንደዚህ ነው። የኢትዮጵያ ጉዞ የተያያዘችው ነገር የሚያሳይ አንድ ሌላ ተአምር አፍሪካ ውስጥ እየመጣ እንደሆነ የሚያሳይ ነው። ያው ታሪክ ነው ይሄ። ዛሬ ይሄንን የምናወራው 2016 ነሐሴ ጳጉሜ ውስጥ ሆነን ነው። የዛሬ 10 አመት የዛሬ 15 አመት ተመለሰን በዚህ ጊዜ ምንም ብለን ነበር የሚለውን ማየት እንድንችል እግዚአብሔር እድሜ ይስጠን እንጂ እቺ ሀገር የሚሳካላት ሀገር ትሆናለች። የሚሳካልን ደግሞ ኮሌክቲቭሊ ነው። ለግለሰብ ስኬትማ ብዙ ግለሰብ ስኬት እኮ አለ። በጣም ብዙ ቢሊዮነሮች አሉ አይደለም? እሱን አይደለም የምናነሳው። ሁሉንም ኢትዮጵያዊ ይዞ የሚነሳ ሀገራዊ ስኬት የምትለው እሱ ነው። ሀገራዊ ብልጽግና የምትለው ይሄ ነው። የአንተ ፓስፖርት የያዝከው ፓስፖርት ዋጋ በዓለም ላይ የተሻለ እንዲሆን የሚያደርገው ሀገሪቷ ባላት ፖለቲካዊ፣ ኢኮኖሚያዊ፣ የሚሊተሪ እና አጠቃላይ የኢኮኖሚ አቅም ነው። ያንን አቅም አሳድገን ኢትዮጵያ የብልጽግና ተምሳሌት መሆን የምትችልበትን መደላድል ነው የፈጠርነው። የሚታየኝ ወደኋላ ተመልሰን ታሪክ ስናነሳ ለዛ መሰረት የጣለበት ጊዜ ይሄ ነው ብለን ስናነሳ ነው እነዛ ስራዎች ከባድ አታጋይ የነበሩ አስቸጋሪ የነበሩ ጊዜያት ናቸው። ግን ያኔ የተሰራው ስራ ነው አሁን ለምናያት ኢትዮጵያ መሰረት የጣለው። ምንልበት ጊዜ ይመጣል። ሰው የሚታየኝ ተመልሰን በሚቀጥሉት ዴኬድስ ይህንን ጊዜ እንደ ፋውንዴሽናል ጊዜ ስናነሳው ነው የሚታየኝ። በጣም አመሰግናለሁ ዶክተር። እንደ ማጠቃለያ ግን ማንሳት የሚፈልጉት ሀሳብ ካለ ይችላል። እንደው የሪፎርም ቀንን ስናስታውስ ሌላ ቃላት ስላጣን እንጂ ይሄ ከሪፎርምን በላይ እንደሆነ ኢትዮጵያውያን እንዲያስታውሱ ነው ማንሳት እፈልጋለሁ። በጣም ትርጉም ያለው አቅጣጫ የቀየረ ስራ ነው በኢትዮጵያ ሲሰራ ያለው። የዚህን ውጤት ከስር ከስር እያየ ነው ነው የአዲስ አበባን ፊት ያው የኢትዮጵያ የቱሪዝም ገጽታ የኢትዮጵያን አጠቃላይ የምርት አቅም
አንድ ቢሊዮን 800 ሚሊዮን ዶላር ስንዴ ኢምፖርት የሚያደርግ ሀገር ራሱን ችሎ ስለ ኤክስፖርት ማንሳት ሲችል በነዚህ አጭር ጊዜያት 5000 ወጣቶች ኮድ እንደ 5 ሚሊዮን ወጣቶች ኮድ እንዲያደርጉ ለሚቀጥለው ጄኔሬሽን ልጆቹን የሚያዘጋጅ ሀገር የሚቀጥለው የእድገት አቅጣጫ አራተኛውን አምስተኛውን ኢንዱስትሪ ሪቮሉሽን አስበው በኤአይ የሚዘጋጅ ሀገር ነው ያለን። ይሄ ስራ ግን ሁሉም ኢትዮጵያዊ እጅ ለእጅ ተሳስሮ ገብቶት ጨክኖ ካልሰራ የሚሳካ አይደለም። የሀገር ልማት ብዙ ጊዜ እንደማነሳው ኮሌክቲቭ ኢንተርፕራይዝ ነው፣ የጋራ ስራ ነው። ሁሉም በየፊናው ሲያዋጣ ነው የተሳካ ያለቀለት ስራ ሊሰራ የሚችለው። ስለዚህ የማይቀር ነገር መሆኑን አውቀው እንደው ዳርዳር ላይ ሆነው የሚተቹትም እንደው ወደ ሜዳው ገብተው የዚህች ነገር ብልጽግና ለማሳካት የራሳቸውን ድርሻ እንዲወጡ መጋበዝ ፈልጋለሁ። እጅግ በሚያኮራ መልኩ ኢትዮጵያ አርሶ አደር፣ ኢትዮጵያ አርብቶ አደር፣ ኢትዮጵያ ባለሀብት፣ ተማሪ፣ ነጋዴ፣ በኢትዮጵያ ብልጽግና ደፋ ቀና እያለ ያለው ደግሞ በርቱ፣ አጠቃላይ የድካማችን ውጤት እያየን ነው። ውጤቱን የበለጠ ውስጥ ደግሞ የምናይበት ጊዜ እየቀረበ ነው ማለት ትፈልጋለሁ። ፈጣሪ ደግሞ እያደረገ እንዳለው እያሳየ እንዳለው ኢትዮጵያና ሕዝቦቿን ጨምሮ ጨማምሮ እንዲባርክ። አመሰግናለሁ። በጣም አመሰግናለሁ ዶክተር ይሁን።